ሰላም ለእናንተ ይሁን የኢትዮጵያን ኦንላይን ለርኒንግ የዩቲዩብ ቻናል ተከታታዮች እንዴት አላችሁ? ባለፈው ፓርት ላይ ወይም ደግሞ ሌሰን ላይ ዩኒት 6 ፓርት 1ን የመጀመሪያውን ክፍል በደንብ ተነጋግረንበታል። በዚህኛው ደግሞ ኢስተርን አፍሪካ ግሬድ 11 ሂስትሪ ኢስተርን አፍሪካ ወይም ደግሞ የምስራቅ አፍሪካን ክፍል በደንብ የምንማማር የምንነጋገርበት ይሆናል ማለት ነው። ጥቂት ፖርሽን ነች። ከዛ በኋላ ወደ ዌስት እና ሳውት ሴንትራል አፍሪካን ኪንግደም የምንሸጋገር በእነሱ ላይም የምንነጋገር ይሆናል። ወደ ቪዲዮ ከመግባታችን በፊት እንደተለመደው መልካም የሆነ ብርታት የሆነ የሚሰጥ ኮመንታችሁን እና እንዲሁም ደግሞ ቻናሉን ደግሞ ሰብስክራይብ ማድረግ ላይክ ማድረግ እና እንዲሁም ደግሞ ሼር ለጓደኞቻችሁ እናንተም ብዙ እውቀት የምታገኙበት ከሆነ ከተጠቀማችሁበት ለጓደኞቻችሁም ሼር ማድረግ መቻል አለባችሁ እና ለራሳችሁ ብቻ ይዛችሁ መጠቀም ብቻ የለባችሁም እና ለጓደኞቻችሁም ሼር በማድረግ ሁለቱም ቻናሎችም ደግሞ ሰብስክራይብ በማድረግ ኢትዮ ኤዱ የሚባለው ሁለተኛው ቻናል ጥያቄዎችን የምንሰራበት ያጠናን መንገዶችን ውጤታማ የሚያደርጓችሁን መንገዶች የምንነጋገርበት ስለሆነ ሁለተኛውንም ቻናል ሰብስክራይብ እንዲሁም ደግሞ ላይክ እና ኮሜንት እና እንዲሁም ለጓደኞቻችሁ ሼር አድርጉላቸው። ስለምን ደግሞ ቻናሉም በጣም ትልቅ እድገት እያሳየ ሰብስክራይብ እየጨመረ ስለሆነ ስለዚህም እጅግ አድርጌ በእውነት ከልብ አመሰግናለሁ። During the 8th and 9th century there were a number of other states clustered all over sub-Saharan Africa. በ18ኛው እና እንዲሁም ደግሞ በ19ኛው መቶ ክፍለ ዘመን ላይ የተለያዩ አዘር ስቴት ክላስተሮች በጣም በስብስብ ያሉ የተለያዩ መንግስታትና ሀገራት የነበሩ ሲሆን የሰብ ሳሃራን አፍሪካ ወይም ደግሞ ከሳሃራ በታች ባሉ የአፍሪካ ሀገራት ነበሩ ማለት ነው። In the East African Great Lakes region a mixture of pastoralists and agricultural peoples established their own kingdom. በተለያዩ በምስራቅ አፍሪካ ላይ በሚገኙ ትልልቅ ሌኮች ላይ ወይም ደግሞ ትልልቅ ሀይቆች ላይ ፓስቶራሊስት የተለያዩ ከብቶችን እንዲሁም ደግሞ የቀንድ ከብት በማርባት አርብቶ አደሮችና እንዲሁም ደግሞ በግብርና ላይ የተሰማሩ የተለያዩ ሚክስቸር የነዚህ ድብልቅ የነበሩ ሰዎች የራሳቸውን የሆነ ኦን ኪንግደም የራሳቸውን የሆነ መንግስት ኪንግደማቸውን በዚህ ቦታ ላይ መስርተው ነበር ወይም ኢስታብሊሽ አድርገው ነበር። The most well known and powerful of them was Bugana, which flourished on the fertile plain northwest of Lake Victoria. በጣም ሞስት ዌል ናውን የሚባለው ወይም ደግሞ በጣም ታዋቂ የነበረው እና እንዲሁም ደግሞ ፓወርፉል ሀያል የነበረው ቡግና የሚባል ሲሆን ከነዚህ በግሬት ሌኮቹ ላይ ከመሰረቱት መንግስታት መካከል ቡግና ሲሆን ይህም ፍሎሪሽድ ያደረገው የነበረበት ቦታ ፈርታይል በሌክ ቪክቶሪያ ላይ ቪክቶሪያ ሀይቅ ላይ ባይዘዌ ሌክ ቪክቶሪያ በአፍሪካ ትልቅ የሚባለው ሀይቅ ነው እና በዚህ በኖርዝ ኢስት በኩል ላይ በቪክቶሪያ ሀይቅ በሰሜን ምዕራብ በፈርታይል ፕሌን የለም በሆነው ሜዳማ ቦታ ላይ ነበር ፍሎሪሽድ ያደረገው። The Kabaka king of Bugna expanded his authority over a vast region in what is now Uganda in the 8th century. ካባካ የሚባለው የኪንግ ኦፍ ቡግና በእኛ አጼ የምንላቸው ንጉስ የምንላቸው እነሱ ደግሞ ካባካ ነው የሚባሉት የቡግና ንጉስ ሲሆን ይህም ኤክስፓንድ የራሱን የሆነ አውቶሪቲ ስልጣኑን እንዲሁም ደግሞ ኃይሉን ወደ ሰፊ ሪጅኖች ወደ ሰፊ ክልሎች ያስፋፋ ሲሆን በአሁኑ ሰዓት ኡጋንዳ ብለን የምንጠራትን በ18ኛው ክፍለ ዘመን ወደ እነዚህ ቦታ ኤክስፓንድ አድርጎ አውቶሪቲውን ስልጣኑን ኃይሉን አስፍቶ ነበር። Agriculture flourished, trade and handcraft production were the major economic activities in the kingdom. ግብርና እንዲሁም ደግሞ ፍሎሪሽንግ ትሬድ በዛ ቦታ ያለው ንግድ እና ሃንድክራፍት ፕሮዳክሽን የተለያዩ የእጅ ስራ ምርቶችና ውጤቶች ለዚህ ኪንግደም ለዚህ መንግስት ዋና የሆኑ ኢኮኖሚክ አክቲቪቲ ወይም ደግሞ የኢኮኖሚ ሂደቶች ወይም ደግሞ ተግባሮች ነበሩ ማለት ነው። እነዚህ ንግድን አግሪካልቸርን መሰረት ያደረገ ነበር ኢኮኖሚያቸው። The southwest of Bugana cattle keeping Tutsi and agriculture Hutu peoples established the kingdom of Rwanda, covering the area of the modern state of the same name. በሳውዝ ኢስት ዌስት ቡግና ወይም ደግሞ በቡጋንዳ በሚገኘው
ምዕራብ በደቡብ ምዕራብ በኩል ላይ የተለያዩ ካትል ኪፕ የሚያደርጉ ከብቶችን የሚጠብቁ ቱትሲና እንዲሁም ደግሞ ሁቱ የሚባሉ አግሪካልቸራሎች ወይም ደግሞ ግብርና ላይ የሚሰሩ ሁቱ የሚባሉ የራሳቸውን የሆነ ኪንግደም መስርተው ነበር። እነዚህም ሩዋንዳ ብለው ጠርተዋት ነበር። ኢስታብሊሽ ዴር ኪንግደም ኦፍ ሩዋንዳ ብለው ጠርተው ነበር። በአሁን ሰዓትም የቦታ ያለበት ከቨር የሚያደርጉት ኤሪያ ይህ ቦታ የመንግስት ወይም ሀገር ያለበት ቦታ በአሁን ሰዓት በሞደርን ስቴት በዘመናዊ መንግስት ላይ ተመሳሳይ የሆነ ስም ነው ያላቸው። ኪንግደም ኦፍ ሩዋንዳ አሁንም አንዷ የአፍሪካ ሀገር ውስጥ የምትገኝ ነች ማለት ነው። the tutsi formed the ruling class and collected tribute from farmers and cattle keepers ቱሲዎችም የራሳቸውን የሆነ ሩሊንግ ክላስ ያገዛዝ መደብ የመሰረቱ ሲሆን ከዛም በተጨማሪ ከገበሬዎችና እንዲሁም ደግሞ ከካትል ኪፐሮች ያው በመጀመሪያ ተነጋግረናል ሚክስቸር ኦፍ ፓስቹራል ኤንድ አግሪካልቸር እንደሆኑ የተለያዩ ከብት ጠባቂዎችና ከብት አርብቶ አደሮችና እንዲሁም ደግሞ አግሪካልቸር ወይም ደግሞ ግብርና ላይ ስራ የሚሰሩ ሰዎች ድብልቅ እንደሆኑ ተመልክተናል። እና ከነዚህ ከፋርመሮቹ ከገበሬዎቹና እንዲሁም ከካትል ኪፐሮቹ ወይም ከከብት ጠባቂዎቹ ትሪቢዩትን ኮሌክት ያደርግ ነበር ማለት ነው። ይህ the kingdom of Rwanda ruling class. And the other topic is it is West and South Central African Kingdom. ሌላኛው ርዕሳችን የሚሆነው ምዕራብና እንዲሁም ደግሞ ደቡብ ማዕከላዊ የአፍሪካን ኪንግደሞች ወይም ደግሞ የአፍሪካ መንግስታት ሀገራት ናቸው ማለት ነው የሚሆኑት። the first one is it is the kingdom of Congo የመጀመሪያው የሚሆነው kingdom of Congo ወይም የኮንጎ መንግስት ነው። in West Central Africa the kingdom of Congo emerged in about 1400 በዌስት ሴንትራል አፍሪካ ወይም ደግሞ በደቡብ በሚገኘው የአፍሪካ ማዕከላዊ ክፍል ላይ በ1400 ወይም ደግሞ በ15ኛው ክፍለ ዘመን የኪንግደም ኦፍ ኮንጎ የኮንጎ መንግስት ኢመርጅ አድርጎ ተነስቶ መጥቶ ነበር። Kingdom flourished south of the Congo River in what is now the Democratic Republic of Congo and northern Angola. ይህ ኪንግደምን ፍሎሪሽ ያደረገበት ቦታ ይህ የኮንጎ ኪንግደምም የነበረበት ቦታ ኮንጎ ሪቨር ላይ ወይም የኮንጎ ሪቨር የኮንጎ ወንዝ በሚገኝበት በሳውዝ በደቡብ በኩል ሲሆን ይህም በአሁን ሰዓት ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ብለን የምንጠራትንና እንዲሁም ሰሜናዊ የአንጎላ ክፍልን የሚሸፍን ነበር። it was the kingdom of the Bantu speaking Bakongo people እንዲሁም የባንቱ ስፒኪንግ የሆኑት ባኮንጎ ፒፕሎች የባንቱ ቋንቋ ተናጋሪ የሆኑት ባኮንጎ ህዝቦችም በዚህ ኪንግደም ውስጥ የነበሩ ናቸው ማለት ነው። ወይም ደግሞ ኢቨን መስራቾችም ሊሆኑ ይችላሉ ማለት ነው። ነገር ግን በኪንግደሙ ህዝቦች የተሞላው በባኮንጎ ፒፕል ባንቱ በሚናገሩ ነው። the Bakongo were agrarians and skilled metal workers, potters and weavers የባኮንጎ አግራሪያንስ የነበሩ ወይም ደግሞ በጣም ላባደሮች እንዲሁም መሬትን አርሰው የሚሰሩ የነበሩ ሲሆን ከዛም በተጨማሪ በሜታል ወርክ ወይም ደግሞ በብረት ስራ እንዲሁም በሸክላ ስራና በዌቨር ወይ በሽመና በጣም ስኪልድ የነበሩ ክህሎቱ የነበራቸው ነበሩ። the Mani Kingo or King of Congo ruled a highly centralized government. ማኒ ኮንጎ የሚባለው የኪንግ ኦፍ ኮንጎ የኮንጎ ንጉስ የነበረው በጣም ሴንትራላይዝድ የሆነ ጎቨርንመንት ማዕከላዊ የሆነ መንግስትን ሃይሊ የሆነ መንግስትን መስርቶ ሩል አድርጎ ገዝቶ ነበር። ማባንዛ ኮንጎ ናው ሳን ሳልቫዶር was the capital of the kingdom. ማባንዛ ኮንጎ የሚባለው በአሁን ሰዓት ሳን ሳልቫዶር ነው የሚባለው በዲሞክራቲክ ሪፐብሊክ ኮንጎ ላይ ያለ ሲሆን ሳን ሳልቫዶር የሚባል ቦታ ነው እና በአሁን ሰዓት በዛ ጊዜ ካፒታል ኦፍ the kingdom የኮንጎ መንግስት ዋና ማዕከላዊ የነበረ ከተማ ነው። it was divided into 6 provinces and had a strong administrative structure. ወደ 6 ፕሮቪንሶች ወደ 6 ክፍለ ሀገራቶች የሚከፋፈል ሲሆን ዲቫይድ የሚሆን ሲሆን ኦልሞስት የኛን ኤግዛምፕል ራሱ መውሰድ ይቻላል። ኢትዮጵያ አንድ ትልቅ ሀገር አለች፣ የእያንዳንዱ ክልል አለ ማለት ነው። በዛ ጊዜም 6 የሆኑ ፕሮቪንሶች የነበሩት ሲሆን ክፍለ ሀገሮች ክልሎች የነበሩት ሲሆን ስትሮንግ የሆነ አድሚኒስትሬቲቭ ስትራክቸር በጣም ጠንካራ የሆነ አድሚኒስትሬቲቭ ወይም የአስተዳደር መዋቅርም ነበረው። the king appointed regional governors who were responsible for the collection of tribute from local chief in the form of ivory, millet, palm, wine and leopard
ኤንድ ላይን ስኪንስ ኪንጎቹም የራሳቸውን የሆነ ሪጂናል ገቨርነሮች አሁን የክልል አስተዳዳሪዎች እንደምንላቸው በዛ ጊዜም የፕሮቪንሶቹ የእያንዳንዱ ክልሎች ወይም ደግሞ የእያንዳንዱ ክፍለ ሀገሮች ሪጂናል የሆነ ገቨርነር ወይም ደግሞ የክልሉ አስተዳዳሪን አፖይንት የሚያደርጉ ንጉሶቹ የሚሾሙ ሲሆን ይህም አፖይንት የተደረገው ሪጂናል ገቨርነር ኮሌክሽን ኦፍ ትሪቢዩት ከሎካል ቺፎቹ ወይም ደግሞ ከማዕከላዊ መሪዎቹ ሎካል ቺፎቹ የተለያዩ ግብሮችን የመሰብሰብ ተጠያቂነት አለበት። ይህም ግብር የሚሰበሰበው ኢን ዘ ፎርም ኦፍ አይቮሪ በዝሆን ጥርስ፣ ሚሌት እንዲሁም ደግሞ በተለያዩ ሸንኮራ ኤንድ ፓልም ወይን በወይን እና እንዲሁም በአቦ ሸማኔና እንዲሁም በአንበሳ ስኪን ወይም ደግሞ ቆዳ ነው ማለት ነው። ግብሮቹ የሚሰበሰቡ በዛ ጊዜ ያው ገንዘብም ስላልነበር በገንዘብ አልነበረም። ኢን ዘ ፎርም ኦፍ መኒ አልነበረም። በእንደዚህ አይነት መንገዶች ነበረ ግብሮቹን ከእያንዳንዱ ሎካል ቺፎቹ የሚሰበስቡት። ያን ደግሞ ለሪጂናል ገቨርነር፣ ሪጂናል ገቨርነር ደግሞ ለኪንጉ የሚወስደው። Agriculture and trade or regional and coastal trade were the base of the economy in the kingdom. አግሪካልቸር እና ግብርናና ንግድ በሪጂናልም ሆነ በክልሎቹም ሆነ በኮስታል ትሬዱ ወይም ደግሞ ጠረፍ ላይ በሚገኙ የተለያዩ ንግዶች ላይ ለዚህ ኪንግደም ለዚህ መንግስት ቤዝስ ኦፍ ኢኮኖሚ የኢኮኖሚ መሰረቱ ነበር። the major trade items were iron tools, pottery, sea salt, mats, fine clothes, basket work, ivory, slave, copper and iron ቲርኬስ ሜጀር ትሬድ አይተምስ የነበሩት ዋና የነበሩ የንግድ እቃዎች የነበሩት አይረን የተለያዩ ብረት እቃዎች እንዲሁም ደግሞ የሸክላ እቃዎች፣ ሲ ሳልትስ የባህር ጨው እና ደግሞ ማትስ የተለያዩ ምንጣፎች፣ ፋይን ክሎዝ በጣም ምቹ የሆኑ ልብሶች፣ ባስኬቶች፣ አይቮሪ፣ ስሌቭ እንዲሁም ኮፐር እና አይረን ቲንኬርሶች የተለያዩ በብረት የሚሰሩ ቃጭሎች ወይም ደግሞ ደውሎች የሚጠቃለሉበት ነበር ማለት ነው። ትሬዲንግ አይተም ወይም ደግሞ ዋና ከሆኑ የንግድ እቃዎች መካከል ማለት ነው። ዌቪንግ ኤንድ አይረን ስሜልቲንግ ዌር ሪስፔክትድ ጆብስ ኦንሊ ፕራክቲስድ ባይ ዘ ኖቢሊቲስ ኦፍ ዘ ኪንግደም። ዌቪንግ የተለያዩ ሸማና ስራ እንዲሁም ደግሞ አይረን ስሜልቲንግ የብረት ማቅለጥ ስራ በጣም የተከበረ ስራ የነበረ ሪስፔክትድ ጆብ የነበረ ሲሆን ይህም ኢቨን ፕራክቲስ የሚደረገው ራሱ የሚተገበረው ወይም ደግሞ የሚሰራው ራሱ በተለያዩ በመሬት ባለአባቶችና በኪንግደሙ በመንግስቱ ውስጥ ባሉ በመሬት ባለአባቶች ወይም ደግሞ ኖቢሊቲዎች ነው ማለት ነው። ይህ በአሁን ሰዓት የምናገኘው በተለያዩ በኢትዮጵያ ቦታዎች ላይ ያለ ስራ በዛ ጊዜ የተከበረና ኢቨን በኖቢሊቲዎች ወይም በነገስታት ባላባቶች የመሬት ባላባቶች የሚሰራ ስራ ነበር በኪንግደሙ ኮንጎ ላይ ማለት ነው። here is the ኮንጎ ኪንግደም in west central africa እዚህ ጋር የኮንጎ ኪንግደም በምዕራብ ማዕከላዊ አፍሪካ ላይ ያለውን እንመለከት በካርታው ያሳየናል ማለት ነው። እዚህ ጋር ያለው ፒክቸሩ ኪንግደም ኦፍ ኮንጎ ሲሆን እያንዳንዱ ቦታዎችም ተቀምጠዋል ማለት ነው። ያው አዙ ካጠገቡ የተለያዩ ሀገራት አሉ። እዚህ ጋር ደግሞ ኪንግደም ኦፍ ላንጎ አለ። እዚህ ጋር ደግሞ ኪንግደም ኦፍ ሞሮኮ ወይም ማንዞች ዴምቦ ኤንድ ደግሞ ኪንግደም ኦፍ ማታፓ ኤንድ ዴምቦ እና አምቤንቶ አለ። እዚህ ጋርም የተለያዩ ኪንግደም ኦፍ አንጎላም እዚህ ጋር አለ ማለት ነው። የተለያዩ ጎረቤቶች አሏቸው። ኪንግደም ኦፍ ኮንጎ ግን ይህን ያህል ፕሮቪንስ እና እንዲሁም ደግሞ ይህን ያህል ቦታ ይሸፍን ነበር ማለት ነው። Since the late 15th century, Portuguese traders have expanded the slave trade in the kingdom even further. በ15ኛው ክፍለ ዘመን ማብቂያ ላይ የፖርቹጊዝ ትሬደሮች የፖርቹጊዝ ነጋዴዎች የራሳቸውን የሆነ የስሌቭ ትሬድ ወደ ኪንግደም ኦፍ ኮንጎ ወይም ደግሞ ወደ ኪንግደሙ ወደ መንግስቱ ወደ ኮንጎ ሀገር ያስፋፋሉ ማለት ነው። ኤክስፓንድ ያደርጋሉ የራሳቸውን የሆነ የባሪያ ንግዳቸው and Congo was one of the leading supplier to the transatlantic slave trade. But transatlantic slave trade line transatlantic slave trade it is the slave trade that took place in the three continents the North America, the Africa and the Europe. Transatlantic slave trade ወይም የባሪያ ንግድ የምንለው አሜሪካን እና ሳውዝ አሜሪካ ኖርዝ አሜሪካን ሰሜን አሜሪካን እና አፍሪካን እንዲሁም ኢሮፕን የሚያገናኝ የባሪያ ንግድ ሲሆን በዚህም የባሪያ ንግድ ላይ የኮንጎ ወይም ኮንጎ ኪንግደም ኦፍ ኮንጎ ሊዲንግ ሰፕላየር መሪ የነበረች አቅራቢ ነበረች ማለት ነው። ሊዲንግ የምታደርግ ወይም መሪውን ቦታ የምትወስድ ነበረች። However, the kingdom declined by the end of the 16th century because of internal unrest
caused by Portuguese slave riding and import በዚህም ንግዱ ወይም ደግሞ ኪንግደም ኦፍ በዚህም የመንግስቱ ንግድ ከ16ኛው ክፍለ ዘመን ማብቂያ በኋላ ኢንድ በኋላ ዝቅ እያለ ሄደ ሲሆን የዲክላይን እያደረገ እየወረደ ሄደ ሲሆን ይህም ሊሆንበት የቻለበት ምክንያት ኢንተርናል አረስት ውስጣዊ የሆነ አለመረጋጋት በመፈጠሩ በተለያዩ የፖርቹጊዝ ስሌቭ ራይዲንግ በፖርቹጊዝ ምክንያት ስሌቭን በሚያደርሱበት ሰዓት ባሪዎችን በሚያደርሱበት ምክንያት በተፈጠረ ምክንያት ኢንተርናል የሆነ ውስጣዊ የሆነ አለመረጋጋት በመፈጠሩ ከ16ኛው ማብቂያ በኋላ ኪንግደሙ ዲክላይን እያደረገ ዝቅ እያለ እየወረደ ሊመጣ ችሏል and in part because of the invention by the Jaga or Imbangala warrior people from the far interior Lunda or Luba regions በሌላ በኩል ደግሞ በሌላኛው ሳይድ ማለት ነው ከዛም በተጨማሪ ኢንቬንሽን ኦፍ ጃጋ የሚባል የጃጋ ወረራ በመካሄዱ እነዚህም ኢምባንጋላ የሚባላሉ ዋሪየር ሲሆኑ ዋሪየር ፒፕሎች ሲሆኑ ወይም ደግሞ ጦረኛ የሆኑ ህዝቦች ሲሆኑ ከሉንዳ ከሚባሉት ወይም ደግሞ ሉባ ከሚባሉት ሪጅን ነበረ በመምጣት ኢንቬድ በማድረጋቸውና በፖርቹጊዝ ስሌቭ ራይዲንግ ምክንያት ኪንግደም ኦፍ ኮንጎ ዲክላይን በ16ኛው ክፍለ ዘመን ማብቂያ ላይ ዲክላይን ሊያደርግ ችሎ ነበር and the other is it is Torwa, Mutapa and Rozwi ሌላኛው ደግሞ ርዕሳችን የሚሆነው በዌስት ሴንትራል አፍሪካ ላይ የምናገኘው የቶርዋን የሙታፓና እንዲሁም የሮዝዊን ነው In South Central Africa, the site of Great Zimbabwe was abandoned toward the end of the 15th century because of environmental exhaustion and northward shift of long distance trade toward the Zambezi Valley. በሳውት ሴንትራል አፍሪካ ወይም ደግሞ በደቡብ ማዕከላዊ አፍሪካ ላይ የምንመለከተው the site of Great Zimbabwe አንድ የተደረጉ በመጨረሻው የ15ኛው ክፍለ ዘመን ላይ የነበሩትም የተለያዩ መንግስታትና ሀገራት ሲሆን እነዚህም በኢንቫይሮንመንታል ኤግዞሽን እና እንዲሁም በኖርዘርን ሺፍት ኦፍ ሎንግ ዲስታንስ ሬት ወደ ዛምቤዚ ቫሊ ወደ ዛምቤዚ ሸለቆ ሎንግ ዲስታንስ ትሬዱ የረጅም ርቀት ንግዱ በመዘዋወሩ ወይም ደግሞ ወደዚህ ሰሜናዊ ክፍል በመዘዋወሩ ምክንያትና እንዲሁም ደግሞ በኢንቫይሮንመንታል ኤግዞሽን ወይም በአካባቢ በሆነ ጥፋት ወይም ደግሞ ውድመት ምክንያት በዚህ ቦታ ላይ ግሬት ዚምባብዌ ነበረችበት ቦታ ላይ ግሬት ዚምባብዌ ኦልሬዲ ወድቃለች ስለዚህ በእነዚህ ምክንያት የወደቀች ሲሆን በእነዚህ ቦታ ላይ ደግሞ የነበሩትን የተለያዩ ሳውት ሴንትራል አፍሪካ ኪንግደሞች የምንመለከት ይሆናል ማለት ነው ዚምባብዌ ስቶን ኢንክሎዥር ሪንስ ስታንዳስ ኤ ሜሞሪያል ቱ ዲስ ቫይብራንተርሊ ሾና ስቴት ኦፍ ዲስ ዴይ ዚምባብዌ እስከዛሬ ድረስ ማለት ነው በጣም መታሰቢያ የሚሆኑ ኢንክሎዥር ሪንስ ስታንድ ወይም ደግሞ የተለያዩ የድንጋይ ፍርሽራሾች ሪዮኖች ያሉባት ቦታ ሲሆን እነዚህም የሾና ስቴቶችን በአሁን ሰዓት እስከዛሬ ድረስ ያሉ ናቸው እነዚህ ሪኖች ነገር ግን በዛ ጊዜ የሾናን ስቴት የሾናን መንግስት ቫይብራንት እንደነበር በጣም ትልቅ ደረጃ እንደነበር የሚያሳዩ ናቸው ለዚህኛው ጊዜ ላይ ማለት ነው ለአሁኑ ጊዜ In place of Great Zimbabwe, two successor states emerged on the plateau between the Limpopo and Zambezi River. በፕሌስ በግሬት ዚምባብዌ በነበረችበት ቦታ ላይ ወይም ደግሞ ታላቋ ዚምባብዌ በነበረችበት ቦታ ላይ ሁለት ሰክሰሰሮች ሁለት ተከታታይ የሆኑ ስቴቶች ሀገራት ወይም መንግስታት የመጡ ሲሆን እነዚህም በሊምፖፖ ወይም ደግሞ በዛምቤዚ ሪቨር ላይ ባለው አምባ ላይ ፕላቶ ላይ ነበር ኢመርጅ ያደረጉት ወይም ደግሞ established ያደረጉት መንግስታቸውን ማለት ነው one of them was the Torwa state of the Shona people which emerged in the second half of the 15th century in the region of the southwest of the site of Great Zimbabwe in what is now Matabaland ከነዚህም መካከል አንዱ ቶርዋ ስቴት የቶርዋ ሀገር ወይም ደግሞ መንግስት ሲሆን ይህም ከሾና ፒፕል የሚጠቃለል ሲሆን ከ15ኛው ክፍለ ዘመን ሁለተኛ አጋማሽ በኋላ የመጣ ነበር ኢመርጅ ያደረገ ነበር ይህም ኢመርጅ ያደረገበት ቦታ ሳይት ኦፍ ግሬት ዚምባብዌ በነበረችበት ግሬት ዚምባብዌ ታላቋ ዚምባብዌ በነበረችበት ቦታ ሲሆን ነገር ግን ከዛ ሳውዝ ዌስት
በደቡባዊ ምዕራብ ክፍል ላይ ነው ከግሬት ዚምባብዌ ከነበረችበት ቦታ በደቡባዊ ምዕራብ ክፍል የነበረ ቶሮዋ የሚባል መንግስት ነው ማለት ነው ሰክሲድ ያደረጋቸው ይህም በአሁን ሰዓት ማታባላንድ የሚባለውን ቦታ የሚይዝ ነው ማለት ነው ኢትስ ካፒታል ወዝ ካሚ ዌር the stone wailing or stone enclosure tradition of Great Zimbabwe were further developed and refined የዚህ ቶሮዋ የሚባለው ሀገር ወይም ደግሞ መንግስት ካፒታል ወይም ዋና ከተማ የነበረችው ካሚ ስትሆን ስቶን ዋሊንግ ወይም ደግሞ በድንጋይ የተከበበ ነበር እና ስቶን ኢንክሎዥር ወይም በድንጋይ የተከበበ ስቶን ዋል የነበራቸው የድንጋይ የተለያዩ ግድግዳዎችና ወለሎ አጥሮች ወይም ግንቦች የነበራቸው ሲሆን ይህም ትራዲሽን የግሬት ዚምባብዌ ትራዲሽን በደንብ ፈርዘር ዲቨሎፕ በደንብ ወደፊትም ያደገና እንዲሁም ደግሞ ሪፋይንድ ተደርጎ በጣም ተሻሽሎ ነበር the discovery of objects imported from Europe and China shows the Kami also called Dagombi was a major center for trade over a long period of time የተለያዩ ከኢሮፕ እንዲሁም ደግሞ ከቻይና የመጡ ኢምፖርትድ የሆኑ ኦብጀክቶች የተለያዩ ከዛ ቦታዎች ወደ ቶሮ ስቴት የገቡ እቃዎች ዲስከቨሪ በመገኘታቸው ምክንያት ይህም ካሃሚ ወይም ደግሞ ከዛም በተጨማሪ ዳጎምቢ በመባል የሚታወቃል ዋና የሆነ የትሬድ ሴንተር ወይም ደግሞ የንግድ ማዕከል እንደነበረች ለብዙ ጊዜያትም ይህ እንደቆየ ያሳያል ወይም ደግሞ ያመላክታል because it's have a lot of discoveries because ምክንያቱም ብዙ የሆነ የተለያዩ ግኝቶች ስለተገኙ ማለት ነው Toward the end of the 15th century, the Momutapa state or Momutapa empire of the Bantu-speaking northern Shona people emerged as another successor state of Great Zimbabwe. በ15ኛው ክፍለ ዘመን ማብቂያ ጊዜም ሙታፓ ስቴት ወይም ደግሞ ሞዋኔ ሙታፓ የሚባለው ኢምፓየር ስርወ መንግስት የባንቱ ተናጋሪ በሰሜን ሾና ፒፕል ላይ የሚገኝ የባንቱ ተናጋሪ ህዝቦች ሲሆኑ እነዚህ ሌላ የግሬት ዚምባብዌ ላይ ቦታ ላይ የተገኙ ሌሎች ሰክሰሰሮች ኢመርጅ ሊያደርጉ ወይም ደግሞ ሌሎች ተተኪዎች ሊመጡ ይችላል እነዚህም ሞዋኔ ወይም ደግሞ ሙታፓ የሚባሉት ኢምፓየር ሲሆኑ የባንቱ ስፒኪንግ በኖርዘርን ሾና ፒፕል ላይ በሰሜናዊ የሾና ፒፕል ላይ የሚገኙ የባንቱ ተናጋሪዎች ነበሩ የነዚህም የመጡት ጊዜ በ15ኛው ክፍለ ዘመን ኢንድ ላይ ነበር ማብቂያ ላይ ነበር and the founder of this state was Momutapa Using a small but powerful army, Momutapa controlled the region and long distance trade between the plateau and the Swahili coast of East Africa. የዚህ Momutapa የዚህ ፋውንደር የዚህ ስቴት ወይም ደግሞ የሞቶታ ኢምፓየር አስገኝ የነበረው Momutapa ራሱ ስሙ ራሱ ከሱ ነው የተገኘው Momutapa ሲሆን አስገኝ ፋውንደሩ Momutapa ሲሆን ይሄም ስሞል እና ትንሽና ነገር ግን በጣም ኃይለኛ የሆነ አርሚ ነበረው ዩዚንግ ያደርግ ነበር ወይም ደግሞ በጣም ትንሽና ነገር ግን በጣም ኃይለኛ የሆነ ወታደራዊ ኃይልን የሚጠቀም ሲሆን Momutapam የተለያዩ በሪጅኑ ላይ በቦታው ላይ ያሉ ሎንግ ዲስታንስ ትሬዶችን የረጅም ርቀት ንግዶችን በፕላቶ ሶሃሊ ኮስት እና በኢስት አፍሪካ ላይ በተለያዩ በሶሃሊ ጠረፍ ላይ በምስራቅ አፍሪካ ላይ ያሉትና በተለያዩ ባምባዎች መካከል ያለውን የሎንግ ዲስታንስ ትሬድ ወይም ደግሞ ረጅም ርቀት ንግድን ኮንትሮል አድርጎ ወይም ደግሞ ተቆጣጥሮ ነበር በዚህ Momutapa በሚባለው በስሞል ነገር ግን ፓወርፉል በሆነ አርሚ ማለት ነው he and his son and successor Momutapa conquered all the land between the Kalahari desert in the west and Mozambique in the east የሱና እንዲሁም ደግሞ የሱ ልጅ እንዲሁም ደግሞ የልጁም ደግሞ ሰክሰሰር የልጅ ልጁ ማለት ነው ማቶፕ የሚባለው የተለያዩ ሁሉንም ላንዶች በካላሃሪ ዴዘርት እና እንዲሁም በዌስት ኦፍ ሞዛምቢክ ኢን ዘ ኢስት በሞዛምቢክ በኩል በምስራቅ በኩል በካላሃሪ ዴዘርት ደግሞ በዌስት ወይም ደግሞ በምዕራብ በኩል የሚገኙትን ቦታዎች ላንዶች በሙሉ ተቆጣጥረው ወይም ደግሞ ኮንኮር ወረው ነበር ማለት ነው Momutapa and Momutapa acquired the royal title of Momutapa or master conqueror or peleger የሙቶታ እና እንዲሁም ደግሞ Momutapa የተለያዩ አኳየር ሮያል ታይትሎችን የነገስታት መጀመሪያ ላይ የሚጻፈው ስም የክብር ስምን የንጉስ የክብር ስምን
ያመጡ ሲሆን አኳየርድ ያደረጉ ያስጀመሩ ሲሆን ይህም ሞኔ ሙታፓ ይባል ነበር። ይህም በእኛ አጼ ወይም ደግሞ ንጉስ እንደምንለው ማለት ነው። እና ይህም ማለት ማስተር ኮንከረር ኦል ፔሌገር ማለት ነበር። የተለያዩ ወራሪ ወይም ደግሞ የወራሪነት ማስተር የበላይ እንደማለት ወይም ደግሞ አዛዥ እንደማለት ነበር። From the royal title, the Mutapa state was also called the Moene Mutapa Empire. በዚህም በሮያል ታይትሉ ምክንያት በነገስታት የክብር ስም ምክንያት ሙታፓ ስቴት የነበረው ሙታፓ ሀገር የነበረችው ወይም ደግሞ መንግስት ሞኔ ሙታፓ ኢምፓየር ወደ ሞኔ ሙታፓ ስርወ መንግስት ሊለወጥ ችሏል ማለት ነው። because of their royal title በሮያል ታይትላቸው ወይም ደግሞ በንጉስ ክብር ስማቸው ምክንያት later the Portuguese on the Indian Ocean coast named it the kingdom of Momutapa በመጨረሻም በፖርቹጊዝ በኢንዲያን ኦሽን ላይ በህንድ ውቅያኖስ ላይ ያሉ የተለያዩ ፖርቹጊዞችም ይህንን ኮስት ኪንግደም ኦፍ ሞኖሞሙታፓ ወይም ደግሞ የሞኖሞታፓ ኪንግደም ወይም ደግሞ መንግስት ብለው ሰይመውት ነበር። In the 16th century, Momutapa dominated the trade in gold and ivory along the Zambezi Valley, notably with the Swahili coast trading posts at Sena and Teta. በ16ኛው ክፍለ ዘመንም የሞኔሙታፓ የተለያዩ የጎልድና የወርቅና እንዲሁም የዝሆን ጥርስ ያለው በዛምቤዚ ቫሊ ላይ ያለውን ቦታ ዶሚኔት ያደረጉ በዋናነት የተቆጣጠሩ ሲሆን የያዙ ሲሆን ይህም ኖቴብሊ በስም የሚታወቀው ስዋሂሊ ኮስት ትሬዲንግ ፖስቶችን የተለያዩ የሴኔና የቴታ የነበሩ የስዋሂሊ የጠረፍ የተለያዩ የንግድ ቦታዎችን ኮንከር አድርገው ወይም ደግሞ ዶሚኔት አድርገው ተቆጣጥረው ነበር ሙሉ በሙሉ ማለት ነው። ሞኔ ሙታፓ resisted Portuguese intrusion until the mid 17th century when the empire was at last subjected. ሙታፓ ሞኔ ሙታፓ የፖርቹጊዝን ኢንትሩዥን ወይም ደግሞ ጣልቃ ገብነት የፖርቹጊዝን ጣልቃ ገብነት እስከ 17ኛው ክፍለ ዘመን መካከል ድረስ ሪዚስት ያደረገ የተቃወመ ሲሆን ነገር ግን the empire በመጨረሻም ላስትሊ ሳብጀክትድ ሊሆን ለፖርቹጊዝ አገዛዝ እጅ ሊሰጥ ወይም ደግሞ ሳብጀክትድ ሊሆን ሊገዛ ችሏል ማለት ነው። And in the 1670s, a new power arose on the plateau of western Zimbabwe, led by a Shona military ruler named Chang died in 1696. በ1670 አዲስ የሆነ ኃይል አዲስ የሆነ ፓወር አሮዝ ያደረገ ሲሆን ይህም ፓወር አሮዝ ያደረገበት ቦታ ፕላቶ ኦፍ ዌስተርን ዚምባብዌ ወይም ደግሞ በምዕራባዊው የዚምባብዌ ክፍል ፕላቶ ላይ አምባዎች ላይ ነው። ይህም የሚመራ የነበረው በሾና ሚሊተሪ ሩለሮች ወይም ደግሞ አሁንም ሾና ፒፕሎች ናቸው። ነገር ግን የወታደራዊ አገዛዝ ሲሆን ይህም ቻንግ ሜሪ የሚባል ነበር። ቻንግ ሜሪ ስም ሲሆን ሰውየው የሞተው በ1696 ነበር። ነገር ግን ኦልሬዲ ልክ ኦቶማን ኢምፓየር ኦቶማን ኡስማን ቱርክ የኡስማንን ስም መሰረት በማድረግ እንደተባለው ሁሉ የስማቸውን የመሪያቸውን ስም ነው እንደ ስም ወይም ደግሞ እንደ መጠሪያ የሚወስዱት። ለዛም ነው በ1696 ሞቷል የሚለው ማለት ነው። His military followers were called Roswe or the Destroyers. It is rivaled the Moene Mutapa Empire for a long time. የሱ ሚሊተሪ ፎሎወርስ ወይም ደግሞ የወታደራዊ ተከታዮች የነበሩ ሮዝዌ የሚባሉ ሲሆን እነዚህም ትርጉሙ ዲስትሮየርስ ወይም ደግሞ አጥፊ እንደማለት ነበር። ይህም ለሞኔ ሙታፓ በሞኔ ሙታፓ ለረጅም ጊዜ ሪቭልድ የነበሩ አማጽ የነበሩ ነበሩ። በኋላ ሞኔ ሙታፓ ሲወድቅ ወደ የራሳቸውን የሆነ ሚሊታሪ ገቨርንመንት ወይም ደግሞ ሩል ሊመሰርቱ ችለዋል። In the 1618 Chang invaded and conquered the Torua state. In 1693 Chang expelled the Portuguese from the Zimbabwe plateau and established an empire that he called the Roswe. በ1680 ቻንግ ሜሪ የተለያዩ ቶሩዋ የሚባለውን ቦታ በቀድሞ የገለጽነውን የቶሩዋን ስቴት ኢንቬድ ያደረገ የወረረ እንዲሁም ደግሞ ኮንኮር ያደረገ ያሸነፈ ሲሆን ይህም በ1693 ደግሞ ቻንግ ሜሪ ኤክስፒልድ ፍሮም the Zimbabwe plateau ከዚምባብዌ ፕላቶዎች በፖርቹጊዝ ምክንያት በመልቀቅ ወደ ተለያዩ ኢምፓየሮች ስታብሊሽድ ኢምፓየር ሮዝዌ የሚባል ኢምፓየርን መስርቶ ነበር ማለት ነው። የሮዝዌን
ስርወ መንግስት ኢምፓየርን መስርቶ ነበር በተለያዩ ከፖርቹጊዝ በተለየ መልኩ በዚምባብዌ ፕላቶ ላይ ወይ ደግሞ በዚምባብዌ አምባዎች ላይ ማለት ነው። This empire was raided and destroyed in 1813 by the Nguni and Nebalo Bantu speaking tribes. የስርወ መንግስትም raided and destroyed ሊጠፋና ሊወድም የቻለው 1830 ሲሆን የጠፋውም በኑጂኒ በሚባሉት እንዲሁም ደግሞ ኔባላ በሚባሉት የባንቱ ተናጋሪ በሆኑት ሰዎች ወይም ደግሞ ትራይቦች ነው። whose northward movement was caused by the rise of the Zulu empire in southern Africa. የኖርዝዋርድ ሙቭመንቱ ወይም ደግሞ ሰሜናዊ እንቅስቃሴውም ኮዝድ ሊሆን የቻለበት ምክንያት በዞሉ ኢምፓየር በሳውዘርን አፍሪካ ላይ በሚገኘው በደቡብ አፍሪካ ላይ በሚገኘው የዞሉ ስርወ መንግስት ነበር። በዚህ ምክንያት ነው ራይዝ በሚያደርግበት ሰዓት ወደ ኖርዘርን ሙቭመንት በመንቀሳቀስ ወይም ደግሞ ሰሜናዊ ክፍል በመንቀሳቀስ ይህንን ቦታ ኑጂኒ ኮንከር ወይም ደግሞ ኢምፓየሩን ዲስትሮይ ሊያደርግ ችሎ ነበር። የነ ቻንግ የነ ሮዙዊን ኢምፓየር ማለት ነው። the Nebala and Nguni then founded the kingdom of Montapala among the Shona of Zimbabwe. የኔባላ እና የኒጂኒ ኪንግደም የራሳቸውን ኪንግደም ፋውንድ ያደረጉ ያስገኙ ሲሆን ይህም ኪንግደም ማታባላ ይባል ነበረ። ይህም የሾና ኦፍ ዚምባብዌ ከሾና የዚምባብዌ ክፍል ከሆኑት ከሾና ህዝቦች የሚጠቃለል ወይም አሞንግ ውስጥ ከነሱ ውስጥ የነበረ ነው ማለት ነው። and here is activity 6.1 እዚህ ጋር መልመጃ 6.1 እናገኛለን። The first question is what roles did agriculture, handcraft, trade, cattle and religion play in the rise of medieval African state? ሜዲቫል አፍሪካን ስቴት ወይም ደግሞ ማዕከላዊ የሆኑት የተለያዩ በማዕከላዊ የአፍሪካ ጊዜ ላይ የነበሩት መንግስታት ላይ አግሪካልቸር ግብርና፣ ሃንድክራፍት የእጅ ስራ ውጤቶች፣ ትሬድ ካትልስ ወይም ደግሞ ንግድና እንዲሁም ደግሞ የቀንድ ከብቶችና ሪሊጅን እንዴት ነው ራይዛቸው እንዲነሱ ያደረጋቸው ወይም ደግሞ ሮሉ ሚናው እንዴት ነው የሚለው it is the agriculture, the trade and the cattle it's make us the kingdom of that the medieval kingdom or the medieval state it's make us stronger and because of the trade that collect and tribute and collect different tribute from their farmers and pastoralists or from their peoples that it's stronger than military and economics and social aspects. You know, when you come to in the medieval state of the southern the አፍሪካን ስቴት ወደ ማዕከላዊ አፍሪካን ስቴት በምንመጣበት ሰዓት በንግድ መስመር በሃንድ ክራፍት በተለያዩ ንግዳቸውን በሚያሳድጉ ሰዓት ኢኮኖሚያቸውን ያሳድጋሉ። ምክንያቱም ከዛ ግብር ይሰበስባሉ፣ ቀረጥ ይሰበስባሉ፣ በዛም ስትሮንገር እና ትልቅ ይሆናሉ። አግሪካልቸርም የራሱን የሆነ ሚና ይጫወታል ማለት ነው። ንግድም እንዲሁም ካትልም በሚያረቡበት ሰዓት አግሪካልቸራቸውን በማሳደግ ንግዳቸውንም በማስፋት ብዙ ትርፍ ማግኘት ንግዳቸውንም በማስፋት ብዙ ትርፍ ማግኘት ይችላሉ ማለት ነው። በዚህም ኢመርጅ ማድረግ ራይዝ እንዲያደርጉ ትልቅ ደረጃ እንዲደርሱ ምክንያት ይሆናል ማለት ነው። The second question is what were the roles of Islam in the growth of trade and trade in the expansion of Islam in Africa? ንግድ እንዲያድግ እንዲሁም ደግሞ እስልምናን በሚስፋፋ ሰዓት ንግድ እንዲስፋፋ ያደረገው የእስልምና ሚና የእስልምና ሃይማኖት ወይም ኢስላሚክ ሪሊጅን ሚናው ሮሉ ምንድነው ነው የሚለው it is left for you። ነገር ግን በጥቂቱ ለመናገር ያክል ንግድ አብዛኛው በድሮ ጊዜ በነበሩት ጊዜ ንግድ እስልምና ሃይማኖት በንግድ ምክንያት ነበር ከጂሃድ ወይም ደግሞ ከሆሊ ዋር በተጨማሪ በንግድ ምክንያት ነበር የተስፋፋው። ምክንያቱም በድሮ ጊዜ አብዛኞቹ አንድ አረብ ሀገራት ላይ ነበር የተጀመረው እስልምና ራሱ በዛ ቦታው በረሃ ስለነበረ አርሶ ወይም ደግሞ አግሪካልቸርን ለመተግበር አመቺ አልነበረም። ስለዚህ ነጋዴዎች ነበሩ። አብዛኞቹ ሙስሊሞች ነጋዴዎች ናቸው። በእኛ ራሱ ብንመለከት አብዛኞቹ የሙስሊም የሆኑት ነጋዴዎች ወይም ደግሞ በንግድ መስመር በንግድ ሴክተር ላይ የተሰማሩ ናቸው እና በዚህ ምክንያት ሲሆን በሚስፋፋ ሰዓትም ኤክስፓንሽን ትሬዱን በንግዳቸውን በሚያስፋፉ ሰዓትም በዚሁም እስልምና ሃይማኖት ሰዎቹን ሪሊጂየስ በማድረግ ወይም ደግሞ በማድረግ ስርዓት ያለው በማድረግ የራሱን የሆነ ሚና ተጫውቷል። ምክንያቱም it's become the disciplined soldier and it's have the disciplined
military power, the all it makes the sense, every development is made because of discipline, military power. ሁሉም ትልቅ የሆነ ሀገራት በዲሲፕሊን ባለው ወይም ደግሞ ስርዓት ባለው ስነ ምግባር ባለው ወታደሮች የተመሰረተ ስለሆነ ሌላ እናንተ የምታውቁትን ወይም ደግሞ ፖይንት ከዚህ የቀረ ፖይንት አንዳንድ ፖይንቶች አሉ በኮሜንት ሴክሽን ላይ አስቀምጡልን ማለት ነው። ቪዲዮውን እስከመጨረሻው ድረስ ስለተከታተላችሁት እናመሰግናለን። ሁለቱንም ቻናሎች ሰብስክራይብ በማድረግ ለጓደኞቻችሁ ሼር በማድረግ እድገት እንዲያደርጉ አስተዋጽኦ እንድታደርጉ ይጠይቃችኋለሁ። መስተካከል አለባቸው የምትሏቸውን ሀሳቦች ኮሜንት ሴክሽን ላይ አስቀምጡልን። በዚሁ በርቱ፣ ወደነው አልቀጥሉ የምትሉ ከሆነ ደግሞ ቪዲዮን ላይክ አድርጉት። ሰላም ሁኑ፣ ቸር ቆዩልን። እናመሰግናለን።